እንዴት ናችሁ? ደህና ናችሁ ወይ? እንደምሰንበታችኋል? ዛሬ ደግሞ በዛሬ ቪዲዮ ይዤላችሁ የመጣሁት ነው ይህን ቤት ኩኪስ አሰራር ነው። እንግዲህ ኩኪስ ለመስራት ዱቄት 1 ኪሎ ነው እዚህ ጋር ያቀረብኩት። እንቁላል 5 እንቁላል፣ ካካኦ ዱቄት የካካኦ ዱቄት አለኝ። እዚህ ጋር ቀረፋለኝ። እዚህ ጋር እንደዚህ ከረሜላዎች አሉኝ። የተፈጨ ስኳር፣ የገበታ ቅቤ፣ ሰሊጥ፣ ሹገር ስሬት እና ቫኒላ ናቸው። አሁን ይሄንን ስንደባለቅ ይሄን ካረግን በኋላ ዱቄቱን አቅሙ እንደሚችለው ነው የምንከተው። ስለዚህ ይሄንን አደርጋለሁ። ቅቤን ጨምር ቅቤያችን ፍሪጅ ያልገባ በሩም ቴምፕሬቸር ያለ ቢሆን የተመረጠ ነው የሚሆነው። ስኳር አለ፣ የተፈጨ ስኳር 2 ኩባያ ስኳር ነው የፈጨሁት። እንግዲህ 1 ኩባያ ስኳር አድርጋለሁ ማለት ነው፣ ግማሽ። ይሄን አድርጋለሁ። ይሄን በዚህ ደባልቃለሁ። ቅድም ሳላስተዋውቃችሁ የቀረሁት 1 ብርጭቆ ወተት
ያዘጋጀሁት። ይሄ አሁን ቶሎ ይደርቃል፣ የማጣበቅም ኃይል አለው። ስለዚህ እንደዚህ እየመረጠን ኩኪሶችን እንኳን እዚህ ጋር ያሳየኋችሁ እቺ ደቃቋ ቸኮሌት አለች። ይሄው እንግዲህ ልስጫ ገና አስቀምጠናል። አሁን ሲደርቅ ራሱ ይያዛል። ይሄው እንዴት እንደሚያምር ተመልከቱ። ካረኩ በኋላ እዚህ ጋር ተቆርጦ የተቀመጠ ሰሊጥ አለኝ። ላይ እንደዚህ ከርደፍ ያደረኩት ለውዝ አለ። የተቆላ ለውዝ ነው። ይሄ ደግሞ እንደዚህ እናደርጋለን። ቃና በጣም ነው የሚጣፍጠው። አፍራስ ያለው እንፈልግና እንደዚህ ሆኗል። አሁን እንጣጣዋለን። እንግዲህ ውድ ቤተሰቦቼ የዛሬው ኩኪስ በዚህ መልኩ በሚያምር መልኩ ቆንጆ አድርጌ አዘጋጅቼዋለሁ። በጣም ክሪስፒ ነው፣ ሲበሉትም ቆንጆ ነው፣ ጥርስ አይዝም እና እስቲ እናንተም በዚህ አይነት እየሰራችሁ ሞክሩት። በጣም ቆንጆ ኩኪስ ነው። እንደምታዩት በጣም ስስ ቆንጆ ነው እና እናንተም እንግዲህ ሰርታችሁ ሞክሩልኝ። አስተያየታችሁን አትንፈጉኝ እላለሁኝ። ምክንያቱም ጥሩ ስታበረታቱኝ ነው እኔ እዚህ ደረጃ እየደረስኩ የምሰራው። ሁልጊዜ እንደምነግራችሁ ጉድለትም ካለ አስተካክላለሁኝ። ስለዚህ ላይክ፣ ሼር እና በተለይ ደግሞ ሰብስክራይብ ማድረግ እንዳትረሱኝ እያልኩኝ የዛሬ ቪዲዮን በዚህ ጨርሳለሁ። በሌላ ቪዲዮ እስከምንገናኝ ሰላም።